ተማሪዎች እንዴት ናችሁ? በዛሬው 9ኛ ክፍል ኬሚስትሪ ምዕራፍ 3 ትምህርታችን ላይ የምዕራፍ 3ን ነጥቦች እንከለሳለን። ስለዚህ የምዕራፉ ክለሳ ላይ ነው ያለነው ማለት ነው። ዩኒት ሰመሪ። ስለዚህ እያንዳንዷን ነጥብ አንስተን ሪቫይዝ እናደርጋለን። ስለዚህ ሐሳባችሁን ሰብሰብ አድርጋችሁ በደንብ በትኩረት ተከታተሉ። እርግጠኛ ነኝ በጣም ብዙ ጠቃሚ ነገርን ታገኛላችሁ። እንደተለመደው የዩቲዩብ ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። እንዲሁም ደግሞ ሰብስክራይብ ያደረጋችሁ ላይክ፣ ሼር በማድረግ ለሌሎች አዳርሱ። ከእናንተ ጋር የምቆየው የመምህር ቴዎድሮስ ነኝ ከሳቋማ። በጣም ጥሩ። In this unit we have discussed about how the atomic structure was proposed in conjunction with the discoveries of the atom and the fundamental subatomic particles known as protons, neutrons, electrons, nucleus። እንግዲህ በዚህ ዩኒት ላይ ጠቅላላ አድርገን ስናመጣው ስለ አቶሚክ ስትራክቸር ስለ አተም አወቃቀር ተምረናል። እንዲሁም ደግሞ ሂስቶሪካል ባክግራውንድ አቶሚክ ቲዮሪዎች እንዴት እንደነበሩ ከመነሻቸው ምን እንደነበር ከየት ተነስተው የት እንደደረሱና እንዲሁም ደግሞ የአተም ውስጣዊ ክፍሎች ሰባቶሚክ ፓርቲክሎችን ዲስከቨሪ ተመልክተናል። ስለ ፋንዳሜንታል ሰባቶሚክ ፓርቲክል ስለ ፋንዳሜንታል ስለሆኑት መሰረታዊ ስለሆኑት የአተም ክፍሎች ተምረናል። ስለ ፕሮቶን፣ ስለ ኒውትሮን፣ ስለ ኤሌክትሮን፣ ስለ ኒውክለስ ስለ እነዚህ ነገሮች ተምረናል። እንግዲህ This then led us to the definitions of terms like atomic number, mass number, isotope, energy level, valence electrons, and electron configuration of atoms። እንግዲህ ዛጋ ቅድም ያየናቸው ነጥቦች እነዚህን ተርሞች ዴፊኒሽን እንድናቅ አድርጎናል። ስለዚህ እነዚህ አቶሚክ ነምበር፣ ማስ ነምበር፣ አይሶቶፕ፣ ኤነርጂ ሌቭል፣ ቫለንስ ኤሌክትሮንስ እና ኤሌክትሮን ኮንፊግሬሽን በዚህ ዩኒት ውስጥ ቁልፍ የሆኑ ቃላት ናቸው። እነዚህን በደንብ የያዟቸው። We have also discussed how to calculate the number of protons, electrons, and neutrons of atoms from atomic and mass number of atoms። ከዛ በተጨማሪ ደግሞ የፕሮቶንን፣ የኤሌክትሮንን፣ የኒውትሮንን የፋንዳሜንታል ሰባቶሚክ ፓርቲክሎችን ቁጥር አተም ውስጥ እንዴት ዲተርማይን እንደምናደርግ አቶሚክና አቶሚክ ማስና ማስ ነምበር እንዲሁም አቶሚክ ነምበር እንዴት ዲተርሚን እንደሚደረግ ተመልክተናል ማለት ነው። We have discussed about the calculations of the atomic masses of elements that have isotopes. አይስቶፕ ያላቸውን አተሞች አቶሚክ ማስ ወይም አቨሬጅ ማስ እንዴት ካልኩሌት ማድረግ እንደምንችል እሱንም ተመልክተናል። በመጨረሻ ደግሞ we have briefly seen how to arrange electrons on the main energy levels of the atoms which is commonly known as the electron configuration of atoms። በስተመጨረሻ እንግዲህ እንደምታስታውሱት ተማሪዎች እንዴት ኤሌክትሮኖችን ዲስትሪቢዩት እናደርጋለን ወይም የኤሌክትሮኖችን ዲስትሪቢዩሽን በተለያየ ሜን ኢነርጂ ሌቭል ላይ ተመልክተናል። ስለ ኤሌክትሮን ኮንፊግሬሽን ማለት ነው። አሁን እስቲ እነዚህን ጠቅላላ አድርገን ያቀረብናቸውን አጠር አድርገን ለመመልከት እንሞክር። Atomic theory originated as a philosophical concept in ancient India and Greece። እንግዲህ አቶሚክ ቲዮሪ የአተም ምንነት ምንጩ እንግዲህ ፍልስፍና ነው ወይም ደግሞ በሙከራ በኤክስፐሪመንት የታገዘ አልነበረም። በቶት በሐሳብ ደረጃ የነበረ ነው። ስለዚህ ፈላስፎች የተለያዩ ነገሮች በተለይ ህንድና ግሪስ አካባቢ ያሉ ፈላስፎች ለዚህ ለአቶሚክ ቲዮሪ መወለድ ኦልሞስት መነሻ ናቸው ማለት ይቻላል ማለት ነው። ግን ሞርፍ የነሱ ምን ነበር? ፊሎሶፊካል ነው፣ በኤክስፐሪመንት የታገዘ አልነበረም ብለናል። The word atom comes from the ancient Greek word atomos which means indivisible። ስለዚህ እነዚህ ፊሎሶፈሮች ከሰጡት ዴፊኒሽን ተነስቶ ነው እንግዲህ አተም የተባለው የማንኛውም ነገር የማንኛውም ቁስ የተሰራበት ነገር አተም ይባላል። ይህ አተም የተሰየመበት ምክንያት ስሙ አተም የሆነበት አተም ማለት በግሪክ ኢንዲቪዚብል አቶሞስ ከሚለው የግሪክ ወርድ ትርጉሙ ደግሞ አቶሞስ ኢንዲቪዚብል የማይከፋፈሉ፣ የማይሰባበሩ፣ የማይለያዩ ከሚለው መነሻነት የመጣ ነው ማለት ነው። ስለዚህ አተም ጋም የሌለው እሳቤ የነበረው እሳቤ የማይከፋፈል ድፍን ያለ ነገር እንደሆነ ነበር ማለት ነው። According to atomism, matter consists of discrete particles. However, the theory was one of the many explanations for matter and wasn't based on experimental data. እንግዲህ ፕሮብሌሙ ቅድም እንዳለው በኤክስፐሪመንታል ዴታ የታገዘ አልነበረም። በጥቂት ጊዜ ስለ አተም ያንሸራሽሩ የነበሩት ሐሳቦች ማለት ነው። ስለዚህ በተለይ ደግሞ አቶሚዝም የተባለው ሂደት ወይም ደግሞ according to atomism በተባለው ሐሳብ
ማተር ኮንሲስት ኦፍ ዲስክሪት ማንኛውም ማተር ዲስክሪት የሆነ ውስን የሆነ ፓርቲክል እንደያዘ መጨረሻው እሱ እንደሆነ ከሱ እንደተሰራ ይህም ደግሞ የማይከፋፈልና ምንም አይነት ፓርት የሌሉት እንደሆነ ያ ሐሳቤ ነው እንግዲህ አቶሚዝም የሚለው ስለ አተም። ስለዚህ የዚህ ዋነኛ ችግሩ ምን ነበረ? ፊሎሶፊካል ነው፣ በሙከራ የታገዘ አልነበረም። In the middle of the 5th century BC, an ancient Greek philosopher, Empedocles, taught that all materials are made up of 4 things called elements. እንግዲህ በዚህ ክፍለ ዘመን አካባቢ ደግሞ እንዲሁ የኤንሸንት ግሪክ የጥንት ግሪክ ፍላስፋ የሆነው ኤምፔዶክለስ እሱ ደግሞ አዲስ ሀሳብ ይዞ መጣ። ማንኛውም ቁስ ማንኛውም በዓለም ላይ የሚገኝ ማቴሪያል ከአራቱ ነገሮች እንደተሰራ እነዚህም ኤሌመንቶች ብሎ እንደሰየማቸው እንመለከታለን። መሬት፣ አየር፣ ውሃና እሳት ከነዚህ አራት ነገሮች ሁሉም ነገር እንደተፈጠረ የነበረ እሳቤ ነው። እንግዲህ ይሄ Plato, student of Socrates and teacher of Aristotle, adopted Empedocles' theory and coined the term element to describe these 4 substances. ፕሌቶ ጋር ስንመጣ እንግዲህ ፕሌቶም እንደዚሁ ፈላስፋ የግሪክ ፈላስፋ ነበረ። የሶቅራተስ ተማሪ ነበር፣ እንዲሁ ደግሞ የአሪስቶትል ደግሞ አስተማሪ ነበር። እሱም እንደዚሁ የኤምፔዶክለስን ቴዎሪ ደገፍ አድርጎ ነበረ። እሱ የጨመረበት ነገር ቢኖር እነዛ ሰብስታንሶችን የተጠቀመበት ኤሌመንት ብሎ ስለሰየማቸው ነው። ስለዚህ the term element to describe these 4 substances ነው ናቸው። ቅድም ዘጋየናቸው መሬት፣ ውሃ፣ አየር፣ እሳት እነሱን ኤሌመንትስ ብሎ ስያሜ ሰጣቸው። የፕሌቶ ሰክሰሰር ደግሞ እንግዲህ ማን ነው ሊሆን የሚችለው? ተማሪው አይደለ? አዎ እሱን የተካው አሪስቶትል also adopted the concept of 4 elements። አሪስቶትልም እንደዚሁ እንደ ፕሌቶ ሁሉ ይህንን ማንኛውም ቁስ ከአራት ነገር እንደተሰራ እሱም ተቀብሎ ነበር ማለት ነው። The Greek philosophers concept of 4 elements existed for more than 2000 years። እንግዲህ ቅድም ያለው የግሪኮች እሳቤ ማንኛውም ቁስ ከአራት ነገሮች እንደተሰራ ያስቀመጡት ለረጅም ዓመታት ኦልሞስት ለ2000 ዓመታት እንዲሁ ስቴብል ሆኖ ተቀምጦ ነበር ማለት ነው። እሱም ኤግዚስት አድርጎ ነበር ማንኛውም ሰብስታንስ ከአራት ኤሌመንቶች እንደተሰራ ማለት ነው። In the 5th century BC, Democritus proposed that matter consists of indestructible, indivisible units called atoms. እንግዲህ በአምስተኛው ክፍለ ዘመን አካባቢ ዲሞክራተስ ደግሞ ምን ፕሮፖዝ አረገ? ማተር የማይሰባበሩ የማይከፋፈሉ ዩኒትስ የተሰራ ነው፣ እነዚህ ምንድን ናቸው? አተምስ ናቸው ብሎ ተናገረ። ያው ከበፊቶቹ ጋር በተወሰነ ኤክስቴንት ተመሳሳይነት አለው። However, since Aristotle and other prominent thinkers of the time strongly opposed their idea of the atom, their theory was disregarded and essentially buried until 16th and 17th centuries። በጣም የሚገርም ታሪክ ነው። ስለዚህ እዚህ ጋር እንደምንመለከተው እንግዲህ አሪስቶትልና ሌሎች ቲንከሮች በወቅቱ እነ ዲሞክራተስን ሀሳብ ስትሮንግሊ ኦፖዝ ያደረጉ ነበረ። የአተምን አይዲያ ማለት ነው። አተም የሚባል እንደሌለ ነበር እነሱ የሚያስቡት። ስለዚህ አቶሚክ ቲዮሪን ዲስሪጋርድ አድርገውት ነበር፣ እንዲሁም እንዲቀበር አድርገውት ነበር እስከ ረጅም ጊዜ ማለት ነው። ሀሳቡ ራሱ እንዲቀበር አሪስቶትልና የእሱ ተከታዮች ማለት ነው። It took until the end of the 18th century for science to provide concrete evidence of the existence of atoms። እንግዲህ ሳይንስም እንደሆነ ከሆነ ረጅም ጊዜ ፈይቶበታል ያንን ሀሳብ የሚደግፍለት የአተምን መኖር የሚደግፍ እንትን ለማግኘት ማለት ነው። In 1789 Antoine Lavoisier formulated the law of conservation of mass, which states that the mass of the products of a reaction is the same as the mass of the reactants። በ1789 አካባቢ አንቶኒ ላቮይሰርም አዲስ ህግ ይዞ ወይም ደግሞ ፎርሙሌት አደረገ። ይህም ሎ ኦፍ ኮንዘርቬሽን ኦፍ ማስ ይባላል። ምን ነገሮችን ይይዛል? ማስ ኦፍ ዘ ፕሮዳክት ኦፍ ኤ ሪያክሽን ኢዝ ዘ ሴም አዝ ዘ ማስ ኦፍ። ስለዚህ የአንቶኒ ላቮይሰር ሎ ኦፍ ኮንዘርቬሽን ምንድን ነው የሚለው? ማስ ኦፍ ፕሮዳክት ኤንድ ማስ ኦፍ ሪያክታንትስ አር ኢኳል ነው የሚለው። ስለዚህ የሪያክታንቶች መጠንና የፕሮዳክቶች መጠን አንድ አይነት ነው የሚለው አንቶይን ላቮይሰር በሎ ኦፍ ኮንዘርቬሽን ኦፍ ማስ። በርኒንግ ኢዝ ኤ ኬሚካል ፕሮሰስ ዘ ፍሌምስ አር coused as a result of the
fuel undergoing combustion burning so እዚህ ጋር እንግዲህ እንደምንመለከተው በርኒንግ እየተካሄደ ነው በርኒንግ is a chemical process ፍሌሞቹ ፊውሉ ሲቃጠል የሚፈጠሩ ነገሮች ናቸው ፊውል ማለት እንግዲህ እንጨት ሊሆን ይችላል ነዳጅ ሊሆን ይችላል ፊውል የምንላቸው ነገሮች ሲቃጠሉ የሚታይ ነበልባል ነው 10 years later, Joseph Louis Prost proposed the law of definite proportion, which states that the masses of elements in a compound always occur in the same proportion. ስለዚህ ሉዊስ ፕሮስት ደግሞ ምን ፕሮፖዝ አደረገ? the law of definite proportions. ስለዚህ ይህ law of definite proportion የሚለን እንግዲህ ምንድነው? the mass of element in a compound አንድ ኮምፓውንድ ውስጥ ያለን ኤሌመንት ማስ ሁል ጊዜ አንድ አይነት ነው ወይም ደግሞ በተመሳሳይ ፕሮፖርሽን ነው የሚገኘው ማለት ነው These theories didn't reference atoms yet John Dalton built upon them to develop the law of multiple proportions which state that the ratios of mass of elements in a compound are small whole numbers እንግዲህ ሌላኛውም ሎ እዚህ ጋር ጆን ዳልተን ደግሞ ፕሮፖዝ ያደረገው የኬሚካል ሎ ኬሚካል ኮምቢኔሽን ሎ እናገኛለን ማለት ነው ስለዚህ እነዚህ እንግዲህ አተምን ሁሉ ለመግለጽ ወይም ከአተም ጋር የተያዙ ነገሮች ናቸው ምን ሎ አለ ሎ ኦፍ መልቲፕል ፕሮፖርሽን ሶ ሎ ኦፍ መልቲፕል ፕሮፖርሽን እንግዲህ የሚለን የማሶቹ ሬሽዮ ኢን ስሞል ሆል ነምበር እንደሆነ በኮምፓውንድ ውስጥ በተለያየ ኮምፓውንድ ውስጥ ያሉ አንደኛውን አተም ወይም ኤሌመንት ፊክስድ አድርገን የሌላኛውን ማስ ሬሽዮ ብንወስድ ሁልጊዜ ኢን ስሞል ሆል ነምበር ይሰጠናል ነው የሚላል his work marked the beginning of the scientific atomic theory ስለዚህ ይህ የዳልተን ስቴት ወይም ደግሞ ስራ law of multiple proportion ዴቨሎፕ ማድረጉ ሌሎች ወይም ደግሞ ሳይንቲፊክ አቶሚክ ቲዮሪዎች ላይ የበለጠ ስራ እንዲሰራና ተነሳሽነት እንዲፈጠር ትልቁን ድርሻ አበርክቷል ማለት ነው Up to this point, atoms were believed to be the smallest units of matter. እንግዲህ እስካሁን የሚታመነው አተሞች በጣም ትናንሾቹ የማተር ዩኒቶች እንደሆኑ ነው ማለት ነው። In 1897, J.J. Thomson discovered the electron. ኤሌክትሮን ሲነሳ ጄጄ ቶምሰን ሁሌ አብሮ ይነሳል so Thomson also discovered the charge to mass ratio of the electron እንግዲህ ከኤሌክትሮን ጋር በተያያዘ ጄጄ ቶምሰን ሁለት ነገር ነው አንድ ራሱ ኤሌክትሮንን አገኘ ከዛ በኋላ ባህሪውን አጠና ከዛ በተጨማሪ ደግሞ charge to mass ratio ዲተርማይን ማድረግ ቻለ የኤሌክትሮንን charge to mass ratio ማለት ነው he proposed a plum pudding model of the atom in which electrons were embedded in a mass of positive charge to yield an electrically neutral atom so plum pudding model ምንለው እንግዲህ የቶምሰን የጄጄ ቶምሰን ሞዴል ጋር ተቀራራቢ ነው ወይም ተመሳሳይ ነው ምክንያቱም የጄጄ ቶምሰን አቶሚክ ሞዴል ምንድነው የሚለው ኔጌቲቭሊ ቻርጅ ሰባቶሚክ ፓርቲክሎች ወይም ኤሌክትሮኖች በፖዚቲቭ ስፌር ውስጥ በፖዚቲቭ ፓርት ውስጥ ተቀምጠው ነው የሚገኙት አለፍ እያሉ ተቀምጠው ነው የሚገኙት የሚል እሳቤ ነው የነበረው ማለት ነው Subsequently, in 1909, the American scientist Robert Millikan found the charge and mass of the electron in his oil drop experiment. እንግዲህ ስለ ኤሌክትሮን ነው ያወራን ያለነው ጄጄ ቶምሰንን ተመልክተናል ከዛ በቀጥሎ ደግሞ ሮበርት ሚልካን የተባለ ሰው ኦይል ድሮፕ ኤክስፐሪመንት በተባለ ኤክስፐሪመንት ቻርጅን ዲተርማይን አድርጓል ቻርጅ ኦፍ ኤሌክትሮንን ከዛ በተጨማሪ ደግሞ ማስ ኦፍ ኤሌክትሮንንም እንደዚሁ ዲተርማይን አድርጓል ምክንያቱም ቻርጅን ካገኘ ቻርጅ ቱ ማስ ሬሽዮን ደግሞ ጄጄ ቶምሰን አግኝቶ ነበር ስለዚህ ቻርጅ እና ቻርጅ ቱ ማስ ሬሽዮን በመጠቀም ማስ ኦፍ ኤሌክትሮን በቀላሉ ማግኘት ይችላል ማለት ነው እስቲ በቀጣይ ባጭሩ ደግሞ ኦይል ድሮፕ ኤክስፐሪመንት እንመልከት ይህ ጋር የምትመለከቱት እንግዲህ ኦይል ድሮፕ ኤክስፐሪመንት ይባላል አጠቃላይ ሮበርት ሚልካን ቻርጅ ኦፍ ኤሌክትሮንን አንድ ኤሌክትሮን ኬሪ የምታደርገውን ቻርጅ ዲተርማይን ለማድረግ የተጠቀመበትን አፓራተስ እና ሂደት ነው እዚህ ጋር ባጭሩ የምንመለከተው ማለት ነው ስለዚህ ኦይል ድሮፕ የተባለው ምክንያቱም ዋነኛው የኤክስፐሪመንቱ ማዕከል ኦይል ድሮፕ ስለነበረ ነው የኦይል ድሮፕሌቶች ሶ እዚህ ጋር እንደምንመለከተው አተማይዘር አለ እዚህ ጋር ኮምፓርትመንት አለ ክፍሎች አሉት አተማይዘር ስራው ምንድነው ኦይል ድሮፕሌቶችን ፕሮዲዩስ ማድረግ ነው ከዚህ ጋር እንደምትመለከቱት ኦይሉን እየሳበ በድሮፕሌት መልክ ወደዚህ ውስጥ መክተት ነው ማለት ነው አተማይዘር ስራው ማለት ነው ከዛ እዚህ ጋር እንደምንመለከተው እዚህ ጋር ኦይል ስፕሬዎች አሉ ከዛ እዚህ ኮምፓርትመንቱ በዚህ ጋርና በዚህ ጋር በኩል
ኔጌቲቭ እና ፖዚቲቭ ወይም ኤሌክትሪካል ቻርጅድ ፕሌቶች አሉ። ይሄኛው ፖዚቲቭሊ ቻርጅድ ነው፣ ይሄኛው ደግሞ ኤሌክትሪካሊ ቻርጅድ ነው። እዚህ ጋር እንደምንመለከተው ማይክሮስኮፕ አለ። በዚህ ጋር ነው እንግዲህ ድሮፕሌቶቹን ባህሪያትና ድሮፕሌቶቹን ሲያጠና የነበረው። በዚህ ሳይድ ደግሞ የምንመለከተው ኤክስሬይ ፕሮዲውስ ቻርጅ ኦን ዘ ኦይል ድሮፕሌትስ። ስለዚህ ኤክስሬይ እዚህ ጋር ያሉትን ጋዞች ኤክስሬዩ አታክ ሲያደርጋቸው ኤሌክትሮን ሪሊዝ ያደርጋሉ። እነዚህ ኤሌክትሮኖች ደግሞ መጥተው ከእያንዳንዱ ኦይል ድሮፕሌቶች ላይ አታች ይሆናሉ። ስለዚህ ይህንን ነው እንግዲህ በማጥናት እዚህ ጋር ኤሌክትሪካል ቻርጅ አለ። ስለዚህ ፖዚቲቭሊ ቻርጅድ ፕሌቱ በዚህ በኩል ነው። ስለዚህ ኤሌክትሮን አንዳንዴ በአየር ላይ ከፍተኛ የሆነ ኤሌክትሪክ ቻርጅ አፕላይ በሚደረግበት ጊዜ ፖዚቲቭ ሳይዱ ኤሌክትሮንን አትራክት ስለሚያደርጋት ወደ ላይ ትሳባለች ማለት ነው። ስለዚህ ወደታች ደግሞ ግራቪቴሽናል ፎርስ አለ። እነዚህን ፎርሶች ወደ ላይ ያለውን ፎርስ እና ወደታች የሚስባትን ፎርስ በማቀናጀት እያንዳንዷን በማጥናት ነው እንግዲህ ሮበርት ሚልካን ቻርጅ ኦፍ ኤሌክትሮንን ወይም ደግሞ ፋውንድ ያደረገው ወይም ደግሞ ያገኘው ማለት ነው። ስለዚህ ይህ በአጭሩ ምንን ያሳየናል? ሚልካንስ ኦይል ድሮፕ ኤክስፐሪመንት። Ernest Rutherford, one of Thomson's students, disproved the plum pudding model in 1909. በ1909 አካባቢ ደግሞ እንደዚሁ ረዘርፎርድ የቶምሰን ተማሪ ነው። እሱም እንደዚሁ የፕለም ፑዲንግ ሞዴልን ዲስፕሩቭ አረገ፣ ትክክል እንዳልሆነ ለማሳየት ይቻለ። ይህ በኤክስፐሪመንት አማካኝነት ነው። ስለዚህ ፕለም ፑዲንግ ሞዴል እንግዲህ ምን እንደሆነ ተመልክተናል። ፖዚቲቭ ስፊር ላይ ኤሌክትሮኖች ኢምቤድ ሆነው እንደሚገኙ የሚያሳይ ነው። ይህንንም ከወተር ሜሎን ጋር ከዚህ በፊት አመሳስለን ተመልክተነዋል። ስለዚህ ፕለም ፑዲንግ ሞዴል ኦፍ አናተምን ረዘርፎርድ ደግሞ በተለየ ወይም በሌላ ዲስከቨሪ ዲስፕሩቭ አድርጎታል ማለት ነው። Rutherford found that the positive charge of an atom and most of its mass were at the center or nucleus of an atom. ረዘርፎርድ እንግዲህ በኤክስፐሪመንቱ ምን ውጤትን አገኘ ወይም ደግሞ ምን ምልከታን አከናወነ? ፖዚቲቭ ቻርጆቹ የአተም ፖዚቲቭ ቻርጅ ማዕከል ላይ ተሰብስቦ እንደሚገኝ ነው። ፖዚቲቭ ቻርጅ ብቻ ሳይሆን አጠቃላይ የአተሙ ማስ ማዕከል ላይ ተሰብስቦ እንደሚገኝና ይህም ምን ተብሎ ተጠራ? ኒውክለስ ተባለ ማለት ነው። ስለዚህ የአተም ሴንትራል ፓርት ፖዚቲቭ ቻርጁና አጠቃላይ የአተሙን ማስ ኮንሰንትሬት አድርገው የሚገኝበት ቦታ ኒውክለስ ይባላል። እዚህ ጋር እንደምንመለከተው እንግዲህ የረዘርፎርድ ኤክስፐሪመንትን እስቲ ባጭሩ ሰመራይዝ አድርገን ለማየት እንሞክራለን። ከኔ ጋር ቆዩ። እንግዲህ ረዘርፎርድስ ኤክስፐሪመንት ወይም ደግሞ አልፋ ስካተሪንግ ኤክስፐሪመንት ይባላል። እዚህ ጋር እንደምንመለከተው ሶርሱ ራዲየም ሬዲዮ አክቲቭ የሆነ ኤሌመንት ነው። ራዲየም ከሱ ነው እንግዲህ ስትሪም ኦፍ አልፋ ፓርቲክሎች የሚመነጩት ማለት ነው። ስለዚህ እነዚህ የተሰበሰቡ ወይም የአልፋ ፓርቲክሎች እዚህ ጋር እንደምትመለከቷቸው ቀጭን ጎልድ ፎይልን አታክ እንዲያደርጉት ይደረጋል። በዚህ ጊዜ እንግዲህ ኤክስፔክት ተደርጎ የነበረው አጠቃላይ ወይም ተጋይቶ እንደሚመለስ አይነት ነገር ነበረ። ነገር ግን እዚህ ጋር እንደምንመለከተው ሰም ኦፍ ዘም ቀጥታ ሴንትራል ፓርት ኦፍ ሴንተር ኦፍ አናተምን ያገኙት ቀጥታ ዲፍሌክትድ ባክ አረጉ። ሌሎቹ ደግሞ በተወሰነ አንግል የተወሰኑት ዲፍሌክትድ አረጉ። እንዲሁም አብዛኞቹ ደግሞ they pass through the gold foil። ስለዚህ ሶስት ኦብዘርቬሽኖችን አከናውኖ ነበር ማለት ነው። ሶ ከዚህ ምን ኮንክሉድ ማድረግ ቻለ? ዳይሬክትሊ ቀጥታ ተጋይተው መመለሳቸው የአተም ማሲቭ ፓርቱ ሴንትራል ፓርቱ እንደሆነ ከዚህ ዲተርማይን ማድረግ ይችላል። እንዲሁም ደግሞ የለቀቀው አልፋ ፓርቲክል ነው። አልፋ ፓርቲክል ደግሞ ፖዚቲቭሊ ቻርጅድ ነው። ስለዚህ ዲፍሌክትድ አት አን አንግል ተጋይቶ መምጣቱ የሚያሳየው ይህ ሴንትራል ፓርት ኦፍ አናተም ፖዚቲቭሊ ቻርጅድ እንደሆነ ላይክ ቻርጆች ሪፔል እንደሚደረጉት እንደሚገፋፉት፣ ስለዚህ ይህም ተገፍቶ በተወሰነ አንግል ቤንድ እንዳደረገ ኮንክሉድ ለማድረግ ችሏል። በስተመጨረሻም ብዙዎቹ ቀጥታ ማለፋቸው አተም ውስጣዊ ፓርቱ በጣም ላይት እንደሆነና ክፍት እንደሆነ ሞስት ፓርቱ ለማየት ችሏል ማለት ነው። ስለዚህ ይህ አውትስታንዲንግ ኤክስፐሪመንት ነው። እንግዲህ የረዘርፎርድስ ኤክስፐሪመንት ሴንትራል ፓርት ኦፍ አናተምን በደንብ ቁልጭ አድርጎ ያሳየ ማለት ነው። In 1911, Rutherford, together with his students Geiger and Marsden, described a planetary model in which electrons orbited a small positive charged nucleus. እንግዲህ ከግኝታቸው ተነስተው ረዘርፎርድ ከጋይገር እና ማርስደን ጋር ፕላኔታሪ ሞዴል
የተባለውን የአቶሚክ ሞዴል ፕሮፖዝ አድርገዋል ማለት ነው። ሶ ምን ይመስላችኋል እንግዲህ እስቲ ከዲስከቨሪያቸው ተነስታችሁ ከፕለም ፑዲንግ ሞዴል የተለየበትን ነገር ለመጠቆም ሞክሩ። በራሳችሁ ቪዲዮን ፖዝ አድርጉትና ስለዚህ ከኔ ጋር ደግሞ ስንመለከተው እንግዲህ አተም ማዕከል ላይ ኒውክለስ አለ ወይም ሴንትራል ፓርቱ የአተሙ አጠቃላይ ማስ የአተሙ ፖዚቲቭ ቻርጅ የሚገኝበት ማለት ነው። ከዛ ውጪ ደግሞ አውተር ሞስት ሼር ኦፍ አን አተም አውት ኦፍ ዘ ኒውክለስ ያለው ፍሪ ነው በአብዛኛው። ስለዚህ ኤሌክትሮኖች በጣም ላይት ስለሆኑ እዚህ ፍሪ ስፔስ ላይ ነው እንግዲህ ተሰራይተው የሚገኙት ማለት ነው። ስለዚህ ይህንን ፕላኔታሪ ሞዴል ብሎ ወይም ደግሞ ከፕላኔታሪ ሞዴል ጋር ያመሳሰለበት ምክንያት ማዕከል ላይ ኒውክለስ አለች። ልክ እንደ ፀሐይ የሶላር ሲስተም ማዕከል ነች አይደል? ስለዚህ ሌሎች ፕላኔቶች በፀሐይ ዙሪያ ኦርቢታቸውን ጠብቀው ፓዛቸውን ጠብቀው ነው የሚሽከረከሩት። ልክ እንደዛ ሁሉ እዚህ ጋር እንደምንመለከተው እንደ ረዘርፎርድ አባባል አተም ማዕከል ላይ ኒውክለስ አለ። ከኒውክለሱ ውጪ ኤሌክትሮንስ ኦርቢታቸውን ጠብቀው ይሽከረከራሉ፣ ሙቭ ያደርጋሉ። ስለዚህ ያንን ነው እንግዲህ በሞዴሉ ሊያሳይ የፈለገው ማለት ነው። እዚች ጋር እንደ ጠቆም ሳላደርግ የማላልፈው ነገር ከፕለም ፑዲንግ ሞዴል ፕላኔታሪ ሞዴል በምን የተለየ ይመስላችኋል? እስቲ መርምሩት ወይም አጥኑ። በጣም ጥሩ። ስለዚህ ልዩነቱ ምንድነው? በፕለም ፑዲንግ ጊዜ ፖዚቲቭ እና ኔጌቲቭ አልተለያየም፣ ተደብላልቆ ነው ያለው። ነገር ግን እዚህ ጋር በምንመጣበት ጊዜ ፖዚቲቭ ተሰብስቦ የት ነው ያለው? ሴንትራል ፓርት ኦፍ አተም ላይ መሆኑን ነው በፕላኔታሪ ሞዴል የታዩ። ኤሌክትሮኖች ደግሞ አራውንድ ዛት ሮቴት እንደሚያደርጉ። ስለዚህ ይህ ነው እንግዲህ ፕላኔታሪ ሞዴል ኦፍ አተም የምንለው። In 1930, Niels Bohr proposed the Bohr model, which states that electrons only orbit the nucleus at specific distance from the nucleus. በጣም ጥሩ። ቀጣይ ሰው ደግሞ ኒልስ ቦር ነው እንግዲህ ከረዘርፎርድ በኋላ ከረዘርፎርድ ሻል ያለ የአቶሚክ ሞዴልን ይዞ የመጣ ማለት ነው። ቦርስ አቶሚክ ሞዴል ይባላል። እንግዲህ በረዘርፎርድ ጊዜ ወይም የረዘርፎርድ አቶሚክ ሞዴል ድሮባክስ ብለን የምናስቀምጣቸው ፖዚቲቮቹ ማዕከል ላይ ተሰብስበው ይገኛሉ ብሎ ነበር። ያ ደግሞ ለጥያቄ ያስነግሳል። ስለዚህ ፖል ፖዚቲቭ ቻርጅ ሴንተር ላይ ተቀራርበው የሚገኙ ከሆነ ላይክ ቻርጆች ናቸው፣ እንዴት አይገፋፉምና አተሙ ዲስኢንቲግሬት ሊያደርግ አልቻለም የሚል ጥያቄ ለዛ በቂ መልስ ስላልሰጠ ረዘርፎርድ ኒልስ ቦር ደግሞ ለዛ መልስ ይዞ መጣ። ስለዚህ ቦር ጋር ስንመጣ እንግዲህ የቦር ሞዴል በአጭሩ ምንድነው የሚለው? ኒውክለሱ አት ሴንተር ላይ አለ። አት ሴንተር ኦፍ አተም ኒውክለሱ ይገኛል። ከዚህ ኒውክለስ ላይ ግን ኤሌክትሮኖች ዝም ብለው ሳይሆን ሙቭ እያደረጉ የሚገኙት የራሳቸውን ፓዝ ጠብቀው በተወሰነ ዲስታንስ ላይ በተወሰነ ኢነርጂ ሌቭል ላይ እንደሚገኙ ወይም ኦርቢት እንደሚያደርጉ ሮቴት እንደሚያደርጉ ነው ለማሳየት የሞክረው። እንግዲህ አንድ አዲስ ነገር ኒልስ ቦር ጋር የነበረው ኒልስ ቦር ይዞት የመጣው ምንድነው? ሜን ኢነርጂ ሌቭል ኦር ኦርቢት። ስለዚህ እያንዳንዱ ኤሌክትሮን ፓዝ አለው። ያቺን ፓዝ ተከትሎ ከኒውክለሱ ባለው ርቀት ነው የሚጓዘው። እነዚህ ደግሞ የሚሄዱበትን ፈርስት ኢነርጂ ሌቭል፣ ሰከንድ ኢነርጂ ሌቭል፣ ሰርድ ኢነርጂ ሌቭል ወይም ኬ ሼል፣ ኤል ሼል እያለ ፕሮፖዝ አድርጓል ማለት ነው። ፊገር 3.19 ኒልስ ቦርን አቶሚክ ሞዴል ያሳየናል። ሶ አኮርዲንግ ቱ ኒልስ ቦር አቶሚክ ሞዴል electrons around the nucleus, they have a specific path or a specific orbit with a fixed or specific energy level ነው ባጭሩ የሚለው ማለት ነው የኒልስ ቦር አቶሚክ ሞዴል። ስለዚህ እዛ ጋር ያየነውን የኒልስ ቦርን አቶሚክ ሞዴል እዚህ ጋር ጠቅላላ አድርገን ስናስቀምጠው ይሄ ነው እንግዲህ የኒልስ ቦር አቶሚክ ሞዴል። እዚህ ጋር እንደምትመለከቱት አዲስ ነገር ይዞት የመጣው ፖዚቲቮቹ እዚህ ጋር ተሰብስበው ነው የሚገኙት ኒውክለስ ውስጥ። ይሄን ረዘርፎርድን ብሎ ነበረ። ከዛ ግን በተለየ መልኩ እሱ ደግሞ ያለው ኬ ሼል የሚባል አለ ወይም ኤል ሼል፣ ኤም ሼል፣ ኤን ሼል እያለ እያንዳንዷን ፓዝ ከትንሹ እስከ ትልቁ ሌብል አድርጓታል። በቁጥርም ሲቤም ፈርስት ሜን ኢነርጂ ሌቭል፣ ሰከንድ ኢነርጂ ሌቭል፣ ሰርድ ኢነርጂ ሌቭል፣ ፎርዝ ኢነርጂ ሌቭል። ስለዚህ እያንዳንዱ ኤሌክትሮን ከኒውክለሱ በተወሰነ ርቀት ወይም ዲስታንስ ላይ ይገኛል። እያንዳንዱ ኦርቢት የራሱ የሆነ ስፔሲፋይድ ኤነርጂ ሌቭል አለው። ስለዚህ ኤነርጂ ከኒውክለሱ የራቀ በሄደ ቁጥር ለምሳሌ እዚህ ሶስተኛ ሼል ላይ ያለች ወይ ሁለተኛ ሼል ላይ ያለች ኤሌክትሮንና አንደኛ ሼል ላይ ያለ ኤሌክትሮን ብናወዳደር ኢን ተርምስ ኦፍ ኤነርጂ ሌቭል እዚህ ጋር ያለው ኤነርጂ ሌቭሉ ሃይ ነው፣ ኤነርጂ ሌቭል እየጨመረ ነው የሚሄደው ማለት ነው። ስለዚህ ይህን ነው እንግዲህ ኒልስ ቦር በሞዴሉ ያሳየው።
according to his model, according to Bohr model ማለት ነው electrons couldn't spiral into the nucleus but could make quantum leaps between energy levels ስለዚህ እንደ ቦር አባባል እንግዲህ ወይም ደግሞ እንደ ቦር አቶሚክ ሞዴል አገላለጽ ኤሌክትሮኖች ተጥመልምለው አይወድቁም ወደ ኒውክሊየሱ ማለት ነው ያ ነበር ፍራቸው አይደለ በረዘርፎርድ አቶሚክ ሞዴል ጊዜ what about electrons ፖዚቲቭ አትራክት የሚያደርጋቸው ከሆነ አይወድቁም ወይ የሚል ነው ነገር ግን according to Niels Bohr electrons couldn't spiral into the nucleus ነገር ግን they could make quantum leaps between energy levels ስለዚህ ነገር ግን ድንገተኛ የሆነ ቼንጅ ሊያካሂዱ ይችላሉ ኤሌክትሮን ከአንዱ ኢነርጂ ሌቭል ወደ ሌላው ኢነርጂ ሌቭል ሊሄድ ይችላል ወደ ላይም ወይም ወደ ታችም ወደ ሃይ ኤነርጂ ሌቭል ወይም ወደ ሎ ኤነርጂ ሌቭል ሊሄድ ይችላል በዛ ጊዜ ኤሌክትሮን ኤነርጂ ሉዝ ወይም ጌን ሊያደርግ ይችላል ማለት ነው subsequently in 1920 Rutherford discovered the existence of proton in the nucleus እንግዲህ በ1920 ደግሞ Rutherford discovered the existence of the proton in the nucleus የፕሮቶንን በኒውክሊየስ ውስጥ መኖር ፕሩቭ አድርጓል ማለት ነው In 1932 James Chadwick discovered the neutron which is another subatomic particle እንግዲህ የኤሌክትሮንን አይተናል የፕሮቶንን ተመልክተናል በ1932 አካባቢ ደግሞ ጄምስ ቻድዊክ የተባለ ሳይንቲስት ማን ዲስከቨር አድርጓል ሶስተኛው ሰባቶሚክ ፓርቲክል የሆነው ኒውትሮን ዲስከቨር አድርጓል ማለት ነው እዚህ ጋር እንደምንመለከተው እንግዲህ ጄምስ ቻድዊክስ ቤርሊን ቦምባርድመንት ኤክስፐሪመንት ይባላል ቤርሊን ቦምባርድመንት ኤክስፐሪመንት ይባላል እንግዲህ እዚህ ዩኒት ላይ አንድ ማስታወስ ያለባችሁ የተለያዩ ኤክስፐሪመንቶችን ተመልክተናል ሳይንቲስቶች ዲስከቨር በሚያደርጉበት ጊዜ ስማቸውን ማወቅ ይኖርባቸዋል ማለት ነው ስለዚህ ቻድዊክስ ቤርሊን ቦምባርድመንት ኤክስፐሪመንት ወይም ደግሞ ቻድዊክ ቤርሊን የተባለን አተም በአልፋ ፓርቲክልስ ቦምባርድ አደረገው ወይም ደግሞ መታው ማለት ነው ወይም እንዲያልፍበት አደረገ እዚህ ጋር እንደምንመለከተው ስለዚህ ይሄ በሚሆንበት ጊዜ የሆኑ ፓርቲክሎች ተፈጠሩ እነዛ ፓርቲክሎች ሌላውን ወይም ደግሞ ፕሮቶን ሙቭ እንዲሆን አረጉ ከዛ ምን ኮንክሉድ አደረገ ከዛ እነዚህን በፓራፊን ዋክስ እዚህ ጋር ያያዛቸው ማለት ነው ወይም ደግሞ በፓራፊን ዋክስ አታቸው ነው እዚህ ጋር አገኛቸው ፓራፊን ዋክስ ሲጠቀም አላለፉም እዚህ ጋር ተገኙ ማለት ነው ስለዚህ ከዛ ባህሪያቸው ማጥናት ጀመረ ባህሪያቸው በማጥናበት ጊዜ ቻርጅለስ መሆናቸው ምንም አይነት ቻርጅ ኬሪ እንደማያደርጉና ኒውትራል እንደሆኑ ፕሩቭ አረገ ማለት ነው ስለዚህ ኒውትሮን ዲስከቨሪ ባጭሩ ይሄን ይመስላል His atomic model encompasses a small positively charged nucleus where proton and neutrons reside at the center of the atom and the electrons revolving around the nucleus in orbits, which is the basic atomic model. ስለዚህ ሞዴሉ ምን ይመስል ነበር? positively charged central part of an atom አለ። ስለዚህ positively charged የሆኑት የአተም ክፍሎች ወይም subatomic particles የሚገኙት ማዕከል ላይ እንደሆነና ከዚህ በተጨማሪ ኒውትሮንስ ማዕከል ላይ ኒውክሊየስ ውስጥ እንደሚገኝ ለማሳየት ይችላል ከዛ ውጪ ግን ኤሌክትሮኖች የራሳቸውን ፓዝ እየተከተሉ በኦርቢት ወይም ደግሞ በኒውክሊየስ ዙሪያ እንደሚሽከረከሩ የሚያሳይ ሞዴል ነው ይሄ እንግዲህ ከሌሎቹ ሻል ያለ ሞዴል ነው ማለት ነው The discoveries of the above factors about atoms led to the modified modern atomic theory postulates እንግዲህ ከዚህ በፊት የነበሩት ዲስከቨሪዎች እስካሁን ያየናቸው በሙሉ አተም ምን ይመስል እንደነበረ ለማሳየት የተደረጉ ጥረቶችና ሂደቶች ናቸው ከዛ በኋላ እንግዲህ የሞደርን አቶሚክ ቲዮሪ ፖስቱሌቶች ፕሮፖዝ ሆነዋል ማለት ነው The presence of positively charged particles in an atom has been predicted by Goldstein around 1886 based on the electrical neutrality of an atom ስለዚህ ጎልድስታይንን እንዳረሱት የጎልድስታይንን ሮል ጎልድስታይን ከፖዚቲቭሊ ቻርጅድ ሰባቶሚክ ፓርቲክልስ ምንድናቸው እነሱም ፕሮቶን ከፕሮቶን ዲስከቨሪ ጋር የተያያዘ ሰው ነው ስለዚህ ኤሌክትሪካል ኒውትራሊቲን በመጠቀም ኤሌክትሪካል ኒውትራሊቲ ኮንሰፕት በመጠቀም ነው እንግዲህ there is positively charged subatomic particles እንዳሉ እንደመነሻ የተጠቀመበት ማለት ነው ኤሌክትሪካል ኒውትራሊቲ ስንል ኤሌክትሮኖች አስቀድመው ዲስከቨር ሆኑ አተሞች ኔጌቲቭሊ ቻርጅድ ሰባቶሚክ ፓርቲክል እንዳላቸው ታወቀ ከዛ ደግሞ የነሱ ኤሌክትሪካል ኒውትራሊቲ ታወቃል ስለዚህ ሌሎች ሰባቶሚክ ፓርቲክሎች ይኖራሉ በተቃራኒ ቻርጅ ያላቸው ምክንያቱም ኤሌክትሪካሊ ኒውትራል ስለሆነ አተሙ ኤሌክትሪካል ኒውትራል ደግሞ ሆነ ማለት ፖዚቲቭ እና ኔጌቲቭሊ ቻርጅድ
ሰባቶሚክ ፓርቲክሎች አሉት ማለት ነው በማለት ነው እንግዲህ የጎልድስታይን መነሻ። So the discovery of the proton by Goldstein was done based on the cathode ray experiment conducted by using a perforated cathode. እንግዲህ የነዚህ ፕሮቶኖች ዲስከቨሪ በጎልድስታይን የተካሄደው በካቶድ ሬይ ኤክስፐሪመንት ይባላል። በካቶድ ሬይ ቲዩብ ውስጥ ነው። በዛም ጊዜ ፐርፎሬትድ የሆነ ካቶድ ተጠቅመዋል ማለት ነው። ብስብስ የሆነ ወይም ደግሞ የሚያሳልፍ ክፍተት ያለው ካቶድን ማለት ነው። እዚህ ጋር እንደምንመለከተው እንግዲህ ሃይ ቮልቴጅ ሶርስ አለን። እዚህ ጋር ደግሞ ይሄውና ዲስቻርጅ ቲዩብ አለ ወይ ደግሞ ካቶድ ሬይ ቲዩብ አለ ማለት ነው። ስለዚህ እነዚህ ኤሌክትሮኖች ከዚህ ጋር ተነስተው ወደዚህ ሄደው ሂት በሚያደርጉበት ጊዜ ከዛ በተቃራኒው ደግሞ እነዚህ አኖድ ሬዎች ተፈጥረው አኖድ ሬዎች ደግሞ ከአኖድ ወደ ካቶድ ይሄዳሉ ማለት ነው። እዚህ ጋር እንደምንመለከተው እነዚህ አኖድ ሬስ፣ እነዚህ ደግሞ ካቶድ ሬስ። ካቶድ ሬስ ከካቶድ ተነስተው ወደ አኖድ የሚሄዱ አኖድ ሬስ ደግሞ ምንላቸው ከፖዚቲቭሊ ቻርጅድ ሳይዱ ወይም ሮዱ ያ ምን ይባላል አኖድ። ከአኖዱ ተነስተው ወደ ካቶዱ የሚሄዱ ናቸው። ይህን ይመስላል እንግዲህ ባጭሩ የዲስከቨሪ ኦፍ ፕሮቶንስ። እዚህ ጋር እንደምንመለከተው የፖዚቲቭ ሬስ ዲስከቨሪ መነሻው ይሄ ኤክስፐሪመንት ነው። The electron was one of the fundamental subatomic particles that was discovered by the British physicist J.J. Thomson in 1897 እንግዲህ ኤሌክትሮን አንደኛው መሰረታዊ ሰባቶሚክ ፓርቲክል ነው። ማነው ዲስከቨር ያደረገው? the British physicist J.J. Thomson ነው በ1897 ቶምሰን እና ኤሌክትሮንን ያይላቸው ቁርኝት እንዳትረሱ። in the discovery of electron J.J. Thomson performed several experiments on the cathode rays እንግዲህ ኤሌክትሮን ዲስከቨር በሚያደርግበት ጊዜ በጣም ብዙ ሙከራዎችን አድርጓል። እዚህ ጋር ሃይ ቮልቴጅ ሶርስ ጋር ይህንን አገናኝቶታል። ስለዚህ ካቶዱ ከኔጌቲቭ ሳይድ ኦፍ ዘ ባትሪ ጋር የተገናኘው ሮድ ነው ካቶድ ይባላል። እንዲሁም ደግሞ አኖዱ ከፖዚቲቭ ሳይድ ኦፍ ዘ ባትሪ አታች የሆነው ነው። እዚህ ጋር እንደምንመለከተው ዲስቻርጅ ቲዩብ ኦር ካቶድ ቲዩብ አለን። እዚህ ጋር ደግሞ ካቶድ አለ፣ አኖድ አለ። ስለዚህ ባጭሩ እንግዲህ እነዚህን ወይም ደግሞ ከካቶድ ወደ አኖድ እየሄዱ መጨረሻ ላይ ግሪኒሽ የሆነ ግሎ እዚህ ጋር ሲፈጥሩ ተመልክቶ ነው እንግዲህ እነዛን የበለጠ አጥንቶ ካቶድ ሬዎችን ወይም ደግሞ አሁን ላይ ኤሌክትሮንስ የምንላቸው ሊያገኝ የቻለው ማለት ነው። The first experiment he has studied with the straight line travel of cathode rays in the discharge tube by placing a small object between the cathode and the anode. እንግዲህ ጄጄ ቶምሰን እነዚህ ኔጌቲቭሊ ቻርጅድ ሲሆኑ ሬዎች ወይም ደግሞ ፓርቲክሎች መኖራቸውን ካወቀ በኋላ የተለያዩ ሙከራዎችን አካሂዷል። የመጀመሪያው ሙከራ እንግዲህ ይህን ይመስላል። ሜታል ሮድ መካከል ላይ አስቀመጠ። ስለዚህ ከዚህ ወደዚህ ካቶዶች በሚሄዱበት ጊዜ ቮልቴጅ ኮኔክት በሚያደርግበት ጊዜ ካቶድ ሬዎች ከካቶድ ወደ አኖድ ያልፋሉ ማለት ነው። ይህ በሚሆንበት ጊዜ እዚህ ጋር እንደምንመለከተው ቀጥታ የዚች ቅርጽ እዚህ ጋር እናገኘዋለን። ስለዚህ ኤሌክትሮንስ በዚህ ጋር እንዳያልፉ ያደረገው ይሄ ነው። ይህ ምንን ያሳያል? ኤሌክትሮኖች ኢን ስትሬት ላይን እንደሚጓዙ በቀጥታ መስመር እንደሚጓዙ ለማሳየት የተደረገ ኤክስፐሪመንት ነው። J.J. Thomson's second experiment was performed by placing a light paddle wheel between the cathode and the anode to study the particulate nature of the cathode rays. ሌላኛው ጄጄ ቶምሰን ያካሄደው ሙከራ እንግዲህ ይህንኑ ዲስቻርጅ ቲዩብ በመጠቀም ማዕከል ላይ ላይት ፓደል ዊል አስቀመጠ። ከዛ ቮልቴጅ ኮኔክት ሲያደርግ ካቶድ ሬዎች ከካቶድ ተነስተው ወደ አኖድ የሚሄዱ ሬዎች ይህንን ላይት ፓድል ዊል እንዲሽከረከር አረጉት። ስለዚህ ከዚህ ምን ኮንክሉድ አረገ ማለት ነው? ዚስ ካቶድ ሬስ ወይም ኤሌክትሮንስ they have particle nature particulate nature particle nature እንዳላቸው ማስ እንዳላቸው አሳየ ማለት ነው። ሌላው ጄጄ ቶምሰንስ performed the third and fourth experiments to investigate the negative charge of the cathode rays by passing cathode rays through electrical and magnetic field እንግዲህ በቀጥታ መስመር እንደሚጓዙ ተመልክተናል። ያንን አግኝቷል ማለት ነው። ፓርቲኩሌት ኔቸር እንዳላቸው እንዲሁ አጥንቷል። በቀጣይ ደግሞ የምንመለከተው ቻርጃቸው ምን ይመስላል፣ ቻርጅ አላቸው የላቸውም፣ ካላቸውስ ፖዚቲቭ ነው ኔጌቲቭ የሚለውን ለማወቅ ደግሞ እዚህ ጋር የሰራው ኤክስፐሪመንት አለ ማለት ነው። ስለዚህ ቅድም እንዳየነው ዲስቻርጅ ቲዩቡል ለምን ኤክስፖዝ አደረገው? ለኤሌክትሪካልና ማግኔቲክ ፊልድ። ሶ ቶምሰን ኮንክሉድ ዛት particles are a net negative charge. These particles are now called electrons. ስለዚህ ቶምሰን ከዚህ ኤክስፐሪመንቱ ምን ኮንክሉድ አረገ? እነዚህ ሬዎች ካቶድ ሬዎች ወደ ፖዚቲቭ ሳይድ
ዲፍሌክት ሲያደርጉ ተመለከተ። ከዚህ ምን ኮንክሉድ አደረገ? እነዚህ ሬዎች ካቶድ ሬስ ኔጌቲቭሊ ቻርጅድ እንደሆኑ ፕሩቭ አደረገ ማለት ነው። In 1920, his discovery of the nucleus Rutherford targeted a stream of positively charged alpha particles at a very thin gold foil target and inspected how the alpha particles were scattered by the foil. እንግዲህ ቀድሞ ኦልሬዲ ተመልክተናል፣ ግን መደጋገሙ የበለጠ ስለሚጠቅም በደንብ አድርጋችሁ ተመልከቱ። ስለዚህ እዚህ ጋር እንግዲህ የምንመለከተው የረዘርፎርድን ኤክስፐሪመንት ነው። ሶ stream of alpha particles will come from here ወይም ከዚህ ተነስተው ወደዚህ ይጓዙና እዚህ ጋር ቀጭን የጎልድ የወርቅ ፎይል አለ፣ እሱን ሂት እንዲያደርጉት ይደረጋል። በዚህ ጊዜ እንግዲህ ቀጥታ የተጋጩት ቀጥታ ባውንስድ ባክ አድርገዋል። በተወሰነ አንግል የተጋጩት ደግሞ ምንና ያሳያል? ይሄ አተም ሴንትራል ፓርቱ ፖዚቲቭሊ ቻርጅድ እንደሆነና አብዛኞቹ ማለፋቸው ደግሞ ሞስት ፓርት ኦፍ አናተም ኤምፒቲ እንደሆነ የሚያሳይ አጭር ኤክስፐሪመንት ነው። ሶ ቀደም እዛ ጋር እንደተመለከትነው he inspected that a small fraction of the alpha particles were deflected at large angles and some were reflected directly back at the source. ቅድም እንዳልኳችሁ ቀጥታ ሴንተር ላይ የሄዱት አልፋ ፓርቲክሎች ቀጥታ ተጋይተው ተመለሱ። ከዛ ውጪ ደግሞ የተወሰኑት አት አን አንግል ቤንድ አረጉ ማለት ነው። ይህም ሴንትራል ፓርት ኦፍ አናተም ፖዚቲቭሊ ቻርጅድ እንደሆነ ያሳየ ሙከራ ነው ማለት ነው። Rutherford's result suggests that both the mass and positive charge are concentrated in a minute fraction of the volume of an atom, which Rutherford called the nucleus. So ደጋግመን እያለን እንዳለ ነው እንግዲህ ከአጠቃላይ ከኤክስፐሪመንቱ ረዘርፎርድ ምን ኮንክሉድ አደረገ? የአተም ፖዚቲቭሊ ቻርጅድ ሰባቶሚክ ፓርቲክል እና አጠቃላይ ማሱ ኮንሰንትሬት ሆኖ የሚገኘው አት ዘ ሴንተር ኦፍ ዘ አተም መሆኑንና ይህንንም ሴንትራል ፓርት ኦፍ አናተም ረዘርፎርድ ምን ብሎ ሰይሞት ነበር? ኒውክሊየስ። ረዘርፎርድ however was cornered by the other scientists by the question, why does the nucleus not disintegrate in spite of repulsion among the protons? To explain the stability of the nucleus, Rutherford predicted the presence of neutral particles. እንግዲህ ረዘርፎርድ የተነሳበት አደገኛ ጥያቄ ምን የሚል ነው? አዎ ኒውክሊየሱ እንዴት ዲስኢንቴግሬት አያደርግም? አይለያይም። ምክንያቱም ሉክ እዚህ ጋር እንደምንመለከተው ፖዚቲቭሊ ቻርጅድ ሰባቶሚክ ፓርቲክሎችን አጭቆ ከያዘ እነዚህ ደግሞ ላይክ ቻርጆች ናቸው። ላይክ ቻርጅ ደግሞ ሪፔል ይደረጋል። ስለዚህ የነዚህ ግፊት መገፋፋት እንዴት አተሙን ዲስኢንቴግሬት አላደረገውም አለያየውም ነው የሚለው ማለት ነው። ስለዚህ ይህ ከአቶሚክ ስቴቢሊቲ ጋር የሚገናኝ ጥያቄ ነው። እንግዲህ ረዘርፎርድ ለዚህ ለሞዴሉ መልስ ሲሰጥ ወይም ደግሞ ለተጠየቀው ጥያቄ መልስ ለመስጠት ሲሞክር ምን አለ? there might be neutral particles ሊኖሩ ይችላሉ የሚል ፕሪዲክሽን አስቀመጠ። አያችሁ ማዕከል ላይ ጥያቄ ሲጠየቅ ምንም ግር ያለው ነገር የለም። ትክክል ነው። ምናልባት ደግሞ ኒውትራል የሆኑ ፓርቲክሎች ሴንትራል ፓርት ኦፍ አናተም ላይ ሊኖሩ ይችላሉ አለ። በኋላ ላይ እንግዲህ ዲስከቨር አድርገው የተገኘ ነው ኒውትሮን የተባለው ሰባቶሚክ ፓርቲክል እሱ አስቀድሞ ፕሪዲክት አድርጎት ነበር ማለት ነው። The English physicist James Chadwick bombarded beryllium nuclei with alpha particles and observed some radiation that possess material particle and did not deflect in electric field. So ቅድም እንደተመለከትነው ይህ ቤርሊየም ቦምባርድመንት ኤክስፐሪመንት እንግዲህ ጄምስ ቻድዊክ የተባለ የኒውትሮን ዲስከቨረር የተጠቀመበት ሙከራ ነው። ስለዚህ የቤሪሊየምን አተም በአልፋ ፓርቲክል ሂት ሲያደርገው ወይም ቦምባርድ ሲያደርገው የተወሰኑ ሬዲዬሽኖች ሲፈጠሩ ተመለከተ። እነዚህም ሬዲዬሽኖች ፓርቲክል ኔቸር እንዳላቸው ለማጤን ቻለ። እነዚህ ሬዲዬሽን ዲፍሌክት እንደማይሆኑ በኤሌክትሪክ ፊልድም ለማወቅ ተቻለ ማለት ነው። ስለዚህ ከዛ በኋላ ነው እንግዲህ ኒውትሮን የተባሉትና ኒውትራሊ እንደሆኑ ወይም ደግሞ ቻርጅለስ እንደሆኑ ቻርጅ እንደሌላቸው ፕሩቭ የሆነው ማለት ነው። ስለዚህ ኒውትሮንስ የሚገኙት ከፕሮቶንስ ጋር ማዕከል ላይ ነው፣ አተሙ ማዕከል ላይ ነው። ነገር ግን ኒውትራል ናቸው። እንደ ፕሮቶን ፖዚቲቭሊ ቻርጅድ፣ እንደ ኤሌክትሮን ኔጌቲቭሊ ቻርጅድ አይደሉም። ቻርጅ የላቸውም በአጠቃላይ ማለት ነው። This confirmed the fact that these rays contained neutral particles. He called these neutral particles neutrons. ስለዚህ ቅድም እዛ ጋር እንደተናገርኩት ይህ ምንን አረጋገጠ? እነዚህ ሬዎች ምን እንደያዙ ኒውትራል የሆነ ፓርቲክል በውስጣቸው እንዳለና ይህም ኒውትራል ፓርቲክል በኋላ ላይ ምን ብሎ ጠራው? እሱ ኒውትሮንስ። Electrons are one of the three fundamental particles that make up the atoms. Electrons are extremely small
their mass is like this 5.4858 times 10 to the power of minus 4 atomic mass unit and contribute almost nothing to the total mass of an atom. The electrical charge of an electron is minus 1. እዚህ ጋር ስለ ኤሌክትሮን ዋን ኦፍ ሰባቶሚክ ፓርቲክል ስለሆነው ስለ ኤሌክትሮን የሚናገር ፖይንት ነው። እንግዲህ ከሶስቱ ሰባቶሚክ ወይም ፋንዳሜንታል ፓርቲክልስ ኦፍ አናተም ከምንላቸው ከፕሮቶን ከኒውትሮን አንዱ ነው ኤሌክትሮን ማለት ነው። በጣም ትንሽ ነው ሳይዙ፣ እዚህ ጋር እንደምትመለከቱት ነው። በጣም ትንሽ ሳይዝ ነው ያላቸው። ዘ ላይተስት ሰባቶሚክ ፓርቲክል የምንላቸው ናቸው። ከዛ ውጪ ደግሞ በጣም ላይት በመሆናቸው ለአተሙ ማስ ምንም አይነት ኮንትሪቢዩሽን የላቸው። ለዚህ ነው እንግዲህ ማስ ነምበር ኦፍ አናተም ብለን ካልኩሌት ስናደርግ ፕሮቶንና ኒውትሮንን ቆጥረን በመደመር ያስቀመጥ ነው ማለት ነው። ከዚህ በተጨማሪ እንግዲህ ቺ ኤሌክትሮን ኬሪ የምታደርገው ቻርጅ ኔጌቲቭ ቻርጅ ነው ማለት ነው። ኔጌቲቭ ዋን ኢዝ ሪላቲቭ ቻርጅ ኦፍ ኤሌክትሮን። The proton, ልክ እንደ ኤሌክትሮን ሁሉ is one of the three subatomic particles found in the nucleus of an atom. Protons have a positive electric charge of 1 plus 1 and a mass of 1.0073 atomic mass unit. So እዚህ ጋር በአጠቃላይ ስለ ፕሮቶን ነው። ፕሮቶን ደግሞ የአተም ፖዚቲቭሊ ቻርጅድ ሰባቶሚክ ፓርቲክሉ ነው። የሚገኝበት ቦታ የት ነው? in the nucleus, central part of an atom. ኬሪ የሚያደርገው ማስ ስንት ነው? 1.0073 አቶሚክ ማስ ዩኒት። ስለዚህ ከኤሌክትሮን አንጻር ማሲቭ ነው ማለት ነው። ኬሪ የሚያደርገው ቻርጅ ጋር ስትመጣ ከኤሌክትሮን ጋር አንድ አይነት ነው፣ ነገር ግን ኔጌቲቭ እና ፖዚቲቭ ይለያቸዋል ማለት ነው። ስለዚህ ፖዚቲቭ 1 ኤሌክትሮን ማይነስ 1 ነበር አይደል? ለዚህ ደግሞ ፖዚቲቭ 1 ኦር ፕላስ 1። ሶስተኛው ሰባቶሚክ ፓርቲክል ኒውትሮንስ ነው። ኒውትሮንስ አር ሰባቶሚክ ፓርቲክልስ ፋውንድ ኢንሳይድ ዘ ኒውክሊየስ ኦፍ አን አተም. They have no charge. The mass of neutron is a little greater than the mass of proton. Together with proton, they make up virtually all of the mass of the atom. በጣም ጥሩ። ስለ ኒውትሮን ነው እዚህ ጋር ደግሞ የሚያወራው። ኒውትሮን እንግዲህ የሚገኘው ልክ እንደ ፕሮቶን ሁሉ ሴንትራል ፓርት ኦፍ አናተም ላይ ነው። እንዲሁም ደግሞ ኒውትሮን ቻርጅ ለስ ነው፣ ወይም ምንም አይነት ቻርጅ የለውም። ማሱ ጋር ስንመጣ ደግሞ ከፕሮቶን ጋር ተቀራራቢ ነው፣ ነገር ግን ስላይትሊ ከፕሮቶን ይበልጣል። የኒውትሮን ማስ 1.0087 አቶሚክ ማስ ዩኒት ነው። ይህ ቁጥር እንግዲህ ከፕሮቶን ማስ ቁጥር ጋር በተወሰነ መልኩ በትንሽ ይለያያል ማለት ነው። Together with protons they make up virtually all of the mass of an atom. እንግዲህ ከፕሮቶን ጋር አንድ ላይ አጠቃላይ የአተሙን ማስ ይዘው የሚገኙ ናቸው ማለት ነው። ፕሮቶን እና ኒውትሮን ሴንትራል ፓርት ኦፍ አናተም ላይ የሚገኙ ናቸው። Scientists are always interested in atomic number and how it differs between different elements, since an atom of one element can be distinguished from an atom of another element by the number of protons in its nucleus. The number of protons in an atom is called its atomic number. So ስለ ፕሮቶን፣ ኤሌክትሮን፣ ኒውትሮን አይተናል። እንግዲህ እነዚህ ሶስቱ የአተም ክፍሎች ናቸው፣ የአተም ሰባቶሚክ ፓርቲክሎች ናቸው። ከነዚህ ውስጥ አንደኛው ፕሮቶን ነው። እንግዲህ ፕሮቶን ወይም ደግሞ አቶሚክ ነምበር የምንለው የእያንዳንዱ ኤሌመንት መለያ ባህሪ ነው። ስለዚህ እዚህ ፕሪንቲቭ ላይ እንደምንመለከተው ከላይ ተጽፎ የምናገኘው ቁጥር አቶሚክ ነምበር ይባላል። ይህ አቶሚክ ነምበር እንግዲህ እያንዳንዱ ኤሌመንት ኬሪ የሚያደርገውን ፕሮቶን ቁጥር የሚያሳይ ነው። ለምሳሌ ጋሊየም ጋር ስንመጣ አቶሚክ ነምበሩ 31 ነው። ስለዚህ ከኤሌክትሮን ቁጥሩም 31 ነው ማለት ነው። እንደዚህ ያለ ይቀጥላል። ስለዚህ አቶሚክ ነምበር ማወቅ በጣም ጠቃሚ ነው፣ ምክንያቱም ሞደርን ፔሪዮድ ላይ የተቀመጠበት ስለሆነና no two elements have the same atomic number። ሁለት የተለያዩ አተሞች በምንም አይነት መልኩ አንድ አይነት አቶሚክ ነምበር ወይም ደግሞ ፕሮቶን ነምበር የላቸውም። አቶሚክ ነምበር ማለት በሌላ አባባል የፕሮቶን ነምበር ማለት ነው። The mass number of an atom is the total number of protons and neutrons in its nucleus. Mass number represent የሚሆነው በዚህ ካፒታል ኤ ነው። እንግዲህ ጋር እንደምንመለከተው mass number of an atom ስንል ባጭሩ የሚያመለክተው ምንድነው? የፕሮቶን ቁጥሩና የኒውትሮን ቁጥሩን ደምሮ ማስቀመጥ ማለት ነው። That's mass number. It is also known as the total number of nucleons in the atomic nucleus. ወይም በሌላ አባባል mass number ስንል አጠቃላይ የኒውክሊዮንስ ቁጥሮች በምን ውስጥ በአቶሚክ ኒውክሊየስ ውስጥ ኒውክሊየስ የሚባሉት ፕሮቶን እና ኒውትሮን ነው ባጭሩ። ስለዚህ የሁለቱም ቁጥሮች ነው እንግዲህ ማስ ነምበር የምንለው። it is calculated by using the formula። እዚህ ጋር እንደምንመለከተው በዚህ መልክ ካልኩሌት እናደርገዋለን። ማስ ነምበር A ካፒታል A is equal to
number of protons plus number of neutrons. To write a nuclear symbol, the mass number is placed at the upper left superscript of the chemical symbol, and the atomic number is placed at the lower left of the symbol ማለት ነው። እዚህ ጋር እንደምንመለከተው እዚህ ጋር ኤ አለ ማስ ነምበር ማለት ነው፣ ወይም ነምበር ኦፍ ኒውክሊዮንስ ወይም ደግሞ ፕሮቶን እና ኒውትሮን ተደምረው የምናገኘው ማለት ነው የአተሙ ማስ ነምበር። ከታይ ደግሞ የአተሙ አቶሚክ ነምበር መለያ ባህሪ ነው እንግዲህ አቶሚክ ነምበር no two elements have the same atomic number, so number of proton ያመለክታል ማለት ነው። ይሄ ኤሌመንት ሲምቦሉ ነው ኤክስ ማለት ነው። ስለዚህ በዚህ መልክ ሪፕሬዘንት የማድረጉ ሂደት ኒውክሊየር ሲምቦል ሪፕሬዘንቴሽን ይባላል ማለት ነው። በጣም ጥሩ ተማሪዎች ነቃነቃ እያላችሁ ነው አይደለ? ወደ ማገባደዱ እየሄድን ነው። ምዕራፍ 3 ነው እየከለስን ያለ ነው። ብዙ ነጥቦችን ነካክተናል። all atoms of the same element have the same number of protons, but some may have different number of neutrons. So atoms of the same element that differ in their numbers of neutrons are called isotopes. ለአይሶቶፖች ኮንሰፕት እየመጣን ነው። ባጭሩ አይሶቶፕ ስንል ፕሮቶን ቁጥሩ አንድ አይነት፣ ምክንያቱም የምናወራው ስለ አንድ ኤሌመንት አተሞች ስለሆነ ሁልጊዜ ፕሮቶን ቁጥሩ አንድ አይነት፣ ኒውትሮን ቁጥሩ ደግሞ የተለያየ ማለት ነው። ለዚህ ነው እንግዲህ አይሶቶፕ የተባለውን ስም የሰጠነው ማለት ነው። ስለዚህ አይሶቶፕ የምንላቸው የአንድ ኤሌመንት አተሞች ሆነው የተለያየ ኒውትሮን ነምበር ሲኖራቸው፣ የተለያየ ኒውትሮን ነምበር አላቸው ማለት ማስ ነምበራቸው ይለያያል ማለት ነው። እነዚህ ነው እንግዲህ አይሶቶፕ የምንለው። እዚህ ጋር እንደምንመለከተው ክሎሪን 35 እና ክሎሪን 37 እናገኛለን። በሁለቱም ጊዜ ግን 17 ተጽፎታ ያላችሁ አቶሚክ ነምበራቸው ማለት ነው። አቶሚክ ነምበራቸው አይለያይም፣ ምክንያቱም ሁለቱም ክሎሪኖች ስለሆኑ። የሚለያዩት ምንድነው? ነምበር ኦፍ ኒውትሮን በዚህ ጊዜ 18 ነው፣ በዚህ ጊዜ ደግሞ 20 ነው። ስለዚህ ነምበር ኦፍ ኒውትሮን ልዩነት አለ። ነምበር ኦፍ ኒውትሮን ልዩነት አለ ማለት ማስ ነምበርም ልዩነት አለው። Different isotopes of an element generally have the same physical and chemical properties because they have the same numbers of protons and electrons. ስለ አይሶቶፖች ስናወራ ፕሮቶን ቁጥራቸውና ኤሌክትሮን ቁጥራቸው አንድ አይነት ነው፣ ምክንያቱም አቶሚክ ነምበራቸው the same ስለሆነ። ስለዚህ በአብዛኛው እነዚህ የአንድ አተም የተለያዩ ፎርሞች ምን የላቸውም? የተለያየ ኬሚካላዊ ፕሮፐርቲ የላቸው፣ ምክንያቱም አብዛኛው ኬሚካል ፕሮፐርቲ በኤሌክትሮን ዲፔንድ የሆነ ስለሆነ። Mass of a single atom is very very small. Using a modern device called a mass spectrometer, it is possible to measure such tiny masses. እንግዲህ የአንድ አተምን መለካት በጣም ከባድ ነው፣ ምክንያቱም አተሞች በጣም ትንሽ ስለሆኑ ማለት ነው። ስለዚህ ያንን ለመለካት ዘመናዊ የሆኑ መሳሪያዎችን እንጠቀማለን። ለምሳሌ ማስ ስፔክትሮሜትር የሚባል በጣም ዘመናዊ መሳሪያ አለ። ይህም በጣም ታይኒ ማሶችን ለመለካት የሚያግዘን ማለት ነው። By definition, one atom of carbon 12 is assigned a mass of 12 atomic mass unit. እንግዲህ አቶሚክ ማስ ዩኒት ብዙ ጊዜ እንጠቀመዋለን የአተሞችን ማስ ዩኒት አተሞችን ማስ ለመግለጽ ማለት ነው። ስለዚህ አቶሚክ ማስ ዩኒት ማለት ምን ማለት ነው? አቶሚክ ማስ ዩኒት የምንለው ካርበን 12 ነው፣ ወይም ደግሞ ለአንድ ካርበን 12 አቶሚክ ማስ ዩኒት ተሰጥቶት በቃ ሪፈረንስ ለሌሎቹም በዛ አንጻር ነው የምናያቸው ማለት ነው። ስለዚህ ይህን ነው እንግዲህ አቶሚክ ማስ ዩኒት የምንለው ሪላቲቭ ቱ ካርበን 12 እንደማለት ነው። የአንድ ኤሌመንት ማስ ከካርበን 12 አንጻር እንደማለት ነው። Since many elements have some isotopes, chemists use average atomic mass. ማስ ነምበር ቅድም ተነጋግረናል። ነገር ግን አይሶቶፖች ጋር ስመጣ ኤሌመንቶች ከአንድ በላይ ፎርም እንዳላቸው ሲታወቅ አቨሬጅ አቶሚክ ማስ አቨሬጅ ማሳቸውን ካልኩሌት ማድረግ ተጀመረ ማለት ነው። አቨሬጅ አቶሚክ ማስ። ስለዚህ the average atomic mass is merely a weighted average of the mass of all the isotopes. ስለዚህ አቨሬጅ አቶሚክ ማስ የምንለው እንግዲህ the average weight of all mass of the isotopes ነው። ሃይድሮጅን ለምሳሌ 3 አይነት አይሶቶፖች አሉት። ስለዚህ የሃይድሮጅን አቨሬጅ ማስ ካልኩሌት በሚደረግበት ጊዜ ሶስቱም ማሶች እና እንዲሁም ደግሞ ፐርሰንት አባንደንሳቸው በመጠቀም አቨሬጅ አቶሚክ ማስን ካልኩሌት ማድረግ ይቻላል ማለት ነው። ቅድም እዛ ጋር እንደተነጋገርነው we can calculate this by the following equation. አቨሬጅ አቶሚክ ማስን ካልኩሌት ማድረግ ይቻላል ፐርሰንት አይሶቶፕ እና ማስ ኦፍ ዘ አይሶቶፕ ከተሰጠን ማለት ነው። ስለዚህ የአንደኛው አይሶቶፕ ወይ አይሶቶፕ 1 እንበለው፣ ሌላኛውን ደግሞ አይሶቶፕ 2 እንበለው፣ ሁለት አይሶቶፕ ላላቸው ነው ይሄ እያለ ግን ይቀጥላል። 3 አይሶቶፕ ላላቸው በዚህ መልክ። ስለዚህ አቨሬጅ አቶሚክ ማስ
የምንለው ፐርሰንት አይሶቶፕ ሲባዛ ማስ ኦፍ አይሶቶፕ 1 ሲደመር ፐርሰንቴጅ ኦፍ አይሶቶፕ 2 ሲባዛ ማስ ኦፍ አይሶቶፕ 2 ከዛ በኋላ we'll divide it by 100 then we'll get the average atomic mass ማለት ነው። ስለዚህ ፔሪዮዲክ ቴብል ላይ የተቀመጠው የኤሌመንቶች አቶሚክ ማስ ማስ ምንድነው ማለት ነው? አቨሬጅ አቶሚክ ማስ በተለይም ደግሞ አይሶቶፕ ላላቸው። Today in chemistry the principal energy level or the main energy level of an electron refers to the shell in which the electron is located relative to the atom's nucleus። እንግዲህ በአሁኑ ጊዜ ፕሪንሲፓል ኤነርጂ ሌቭል እንጠቀማለን። እነዚህ ማለት ነው ፕሪንሲፓል ኤነርጂ ሌቭል፣ ሰከንድ፣ ሰርድ እያልን እንጠቀማለን እነዚህ ኤነርጂ ሌቭሎች። ስለዚህ እነዚህ ኤነርጂ ሌቭሎች የሚያሳዩት ወይም ሪፈር የሚያደርጉት ምንድነው? ሼሉን ነው። ኤሌክትሮን ከኒውክሊየስ በየትኛው ርቀት ላይ ትገኛለች የሚለውን የሚጠቁም ሐሳብ ነው። ሶ this level is denoted by the principal quantum number። ይህ ኤነርጂ ሌቭል እንግዲህ ፕሪንሲፓል ኳንተም ነምበር በመባል ይታወቃል። በፕሪንሲፓል ኳንተም ነምበር 1 2 3 4 ይወከላል ማለት ነው። ስለዚህ የመጀመሪያው ፕሪንሲፓል ነምበር ማለት ኤነርጂ ሌቭል 1 እንደማለት ነው። ሁለተኛውም እንደዚሁ፣ ሶስተኛውም እንደዚሁ ወይም ደግሞ ወደ ሼል ስናመጣው ኬ ሼል ማለት ነው። የመጀመሪያው ኤነርጂ ሌቭል ፕሪንሲፓል ኳንተም ነምበር 1 የሚያሳየን፣ ሁለተኛው ደግሞ ኤል ሼል፣ ሶስተኛው ኤም ሼል እያለ ይሄዳል። The electron configuration of an element describes how electrons are distributed in their energy levels or shell። ባጭሩ እንግዲህ ኤሌክትሮን ኮንፊግሬሽን የምንለው ከዚህ በፊት በነበሩት ቪዲዮዎቻችን ላይ በደንብ አይተነዋል። ኤሌክትሮኖችን በተለያዩ ኤነርጂ ሌቭሎች ወይም ደግሞ ሼሎች ላይ የማስቀመጡን ሂደት ነው ኤሌክትሮን ኮንፊግሬሽን የምንለው። እያንዳንዱ ኤነርጂ ሌቭል፣ እያንዳንዱ ሼል የራሱ የሆነ ሊሚት አለው፣ ስንት ኤሌክትሮን መያዝ እንደሚችል ማለት ነው። ስለዚህ በዛን ያንን ተጠቅመን ኤሌክትሮንን ፕሮፐርሊ የምናስቀምጥበትን ሂደት ነው ኤሌክትሮን ኮንፊግሬሽን የምንለው። Filling energy levels with electrons begins from the lower in energy or the shell closer to the nucleus, that is K shell, and goes on sequentially to L, M, N, etc. ኤነርጂ ሌቭሎች ፊል በሚደረጉበት ጊዜ እንግዲህ ከትንሹ ወይም ደግሞ ለኒውክሊየሱ ቅርብ ከሆነው ኬ ሼል ወይም ፈርስት ኤነርጂ ሌቭል ጀምሮ ነው ኤሌክትሮኖች የሚቀመጡት ወይም ፊል የሚሆኑት ማለት ነው። ለምሳሌ ክሎሪን እዚህ ጋር በምሳሌነት አንስተን ስንመለከት ክሎሪን 17 ኤሌክትሮኖች አሉት። ስለዚህ እንዴት ነው ፊል የምናደርገው ወይም እንዴት ነው እነዚህ ኤነርጂ ሌቭሎች ላይ የምናስቀምጠው ብለን ስንመለከት የመጀመሪያው ሼል ላይ 2 ኤሌክትሮን፣ ምክንያቱም መያዝ የሚችለው ማክሲመም አቅሙ 2 ስለሆነ ሁለቱን ኤሌክትሮኖች ከ17ቱ መጀመሪያው ኤነርጂ ሌቭል ላይ ያስቀምጣለሁ። ቀጥሎ ያሉት ጋር ሲሄድ ደግሞ 8 መያዝ ይችላል ሁለተኛው ኤነርጂ ሌቭል። 8ቱን ኤሌክትሮኖች ሁለተኛው ኤነርጂ ሌቭል ላይ ያስቀምጣለሁ። የተቀሩትን 7 ደግሞ ሶስተኛው ላይ ማለት ነው። ስለዚህ ኤሌክትሮን ኮንፊግሬሽኑን ስንሰራው 2 8 7 that means 2 8 7 ማለት የመጀመሪያው ሼል ላይ 2፣ ቀጥሎ ያለው ላይ 8፣ ሶስተኛው ላይ ደግሞ 7 ኤሌክትሮንስ አሉት እንደማለት ነው። ስለዚህ በዚህ መልክ ኤሌክትሮኖችን በኤነርጂ ሌቭሎች ላይ ወይም በሼሎች ላይ እናስቀምጣለን ማለት ነው። The electrons that occupy the outermost shell of an atom are called valence electrons. They are the most easily lost and the ones that determine the element's chemical properties and how an atom will react. እንግዲህ ስለ ኤሌክትሮኖች ስናወራ፣ ስለ ኤሌክትሮን ኮንፊግሬሽን ስናወራ መጨረሻው ሼል ላይ ሁልጊዜም ኤሌክትሮኖች ይኖራሉ። ስለዚህ የመጨረሻው ሼል ላይ ምን ይባላል? የመጨረሻው ሼል አውተር ሞስት ሼል ወይም ቫለንስ ሼል፣ እዛ ላይ ያሉት ኤሌክትሮኖች ቫለንስ ኤሌክትሮንስ ይባላሉ። እነዚህ ቫለንስ ኤሌክትሮኖች የአተሙን ኬሚካላዊ ባህሪ እንዲሁም ኬሚካል ሪአክቲቪቲ ዲተርማይን የሚያደርጉ ናቸው። ኤሌክትሮን ሉዝ ያደርጋል፣ ጌን ያደርጋል፣ ኬሚካል ሪአክሽኑ ምን ይመስላል፣ እነዚህም በሙሉ ዲተርማይን የሚያደርጉ ናቸው ማለት ነው። ስለዚህ ቫለንስ ኤሌክትሮንስ ማለት አውተር ሞስት ሼል ኤሌክትሮንስ ናቸው። በኬሚስትሪ ቬሪ ኢምፖርታንት ኤሌክትሮንስ የምንላቸው ናቸው። ምክንያቱም በቀላሉ ሎስት ሊሆኑ የሚችሉ እንዲሁም ደግሞ የአተሙን ሪአክቲቪቲ ዲተርማይን የሚያደርጉ ስለሆኑ ማለት ነው። እንግዲህ ተማሪዎች በዛሬው የክለሳ ትምህርታችን ላይ እያንዳንዷን የምዕራፍ 3ን ነጥብ አንስተን ተነጋግረንበታል። ስለዚህ ለዛሬው እዚህ ጋር እናቆማለን ማለት ነው። እናንተ ግን ቪዲዮውን ደግማችሁ ተመልከቱት።